የአብይ ኮሚቴው በበላይነት ባሩን የሚመራበትን እቅድ አቅዶ ወደ ስራ ገብቷል። ወደ ስራ መግባት ብቻም ሳይሆን ንዑሳን ኮሚቴዎችን ወደ 6 ንዑሳን ኮሚቴዎችን በማደራጀት ወደ ስራ ተገብቷል። ሁሉም ኮሚቴዎች የራሳቸውን እቅድ የ2016 የገና በዓልን ከስካውኖቹ ባልተናነሰ መልኩ ለማክበር የራሳቸውን እቅድ አቅደው ወደ ስራ ለመግባት አስፈላጊውን ዝግጅት አድርገው የሰው ኃይል የማደራጀት ስራ ተሰርቷል። ለዚህ ስራ የሚያስፈልጉ ልዩ ልዩ ግብዓቶችን ለማሟላትም ራሱ የቻለ ግብረ ኃይል ተቋቁሞ በስራ ውስጥ ይገኛል። ስለሆነም የዚህን ዓመት በዓል ለማክበር በቅድ አቅደን ቅድ ላይ ተነስተን ማህበረሰባችን አሳትፈን የ2016 በጀት ዓመት የገና በዓል ለማክበር በሙሉ አቅም ወደ ስራ ገብተናል ማለት ነው። ሁሉም ኢትዮጵያውያን ወደ ቦታው በመንጣት ገናን በላሊበላ እንዲታደሙ በከተማችን ማህበረሰብ ስም ጥሪያችን እያቀረብን ደርሳችሁ እስከምትመለሱ ድረስ የአካባቢው ህዝብ የተለመደ እንግዳ ተቀባይነቱን በማስቀጠል የእናንተ ነገር አጥቦ ተቀብሎ እናንተን ለማስተናገድ እና እስከምትመለሱ ድረስም የተለመደ ትብብሩን ለማድረግ በልዩ ጉጉት እየጠበቃችሁ ስለሆነ መላ ኢትዮጵያውያን የኦርቶዶክስ እምነት ተከታዮችና በአራቱ አቅጣጫ ወደ ቦታው መታችሁ ለመታደም ፍላጎት ያላችሁ እና ያላሰባችሁ ኢትዮጵያውያን ካላችሁ የ2016 የገና በዓል በልዩ ሁኔታ ስለምናከብረው የተለመደ ግብርና ሞገሱም እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያንም እንደ መንግስት መዋቅርም በልዩ ሁኔታ ተዘጋጅተን እየጠበቅናችሁ ስለሆነ እንዳትቀሩ። ገናን በላሊበላ በዚህ ዓመት በድምቀት ይከበራል። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን ለማለት ወዳለሁ። አመሰግናለሁ።